የተባረከ ይሁን። ቅድሚታችን የሺ ወንድማችን ሰለሞን ያስተዋወቃት ጊዜው ሄዷል። በጣም ረጅም ጊዜ በፊት ብል ይሻላል አብረን እዚሁ ቤተ ክርስቲያናችን ውስጥ ስናገለግል ነበር። ወደ ኢትዮጵያ ሙቭ አርጋ እንደ አዲስ ነው የመጣችው። የጋሹ ሄትናት የሺስቲ አንድ ቁጭ ቆሚና እግዚአብሔር የተባረከ ይሁን እንኳን ደህና መጣሽ በሏት። እስቲ እንደገና ጌታ ይባርክሽ። ጌታ ይባርክሽ። እግዚአብሔር ይመስገን። እነዚህን ሁሉ አመታት እግዚአብሔር በህይወት አኖረኛ ለካለብ። አስቸጋሪ አመታት፣ ቀላል አይደሉ አመታት። እነዚህን ሁሉ ብዙ እስራኤላውያን በዛ ምድረ በዳ ውስጥ ሞተዋልና ካለብ ግን ለኢያሱ ሲናገር እነዚህን ሁሉ አመታት እግዚአብሔር በህይወት አኖረኝ አለ። ክብር ለጌታ ይሁን። ሁላችንም እዚህ ያለነው እግዚአብሔር ስላኖረን ነው። ጌታ ይባረክ። በጣም አመታቶቹ በጣም ብዙ አመታት፣ ከባድ ቀናት፣ አስቸጋሪ ነገሮች፣ ግን ጌታ ይባረክ። ሃሌሉያ። በህይወት ላኖረን ጌታ እስቲ ክብሩን አምጡ። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እንባርከዋለን። እንደው በጥቅሉ አንድ ትልቅ ነገር ልናገር። በጥቅሉ እግዚአብሔር ከእያንዳንዳችን ጋር እንደ ቤተሰብ፣ እግዚአብሔር ከዚች ቤተ ክርስቲያን ጋር ትልቅ አጀንዳ አለው። አሜን። ዝርዝሩን በሂደት እናያለን፣ ግን በጣም እግዚአብሔር ትልቅ አጀንዳ አለው። እግዚአብሔር ይርዳን ለዚህ ለእግዚአብሔር ሐሳብ ለእግዚአብሔር አጀንዳ እንድንመቻች ጌታ እግዚአብሔር ይርዳን። ስለ ቆምን አላቆማችሁም፣ ግን የማቴዎስ ወንጌል ምዕራፍ 25ን እናወጣና የጌታ የአምላካችንን ቃል ከቁጥር 14 ጀምሮ አነባለሁ። ምናልባት በቅርብ ጊዜ ሰዓት ያሳለፍን የመሰላችሁ ሰዎች ለመሆኑ እንዴት ነው የኢሲዲ ሰዓት ትንሽ እየተጠበቀ አይደለም ያላችሁ ካላችሁ አልነገርናችሁም። ከይቅርታ ጋር ዛሬ እንነግራችኋለን። ፕሮግራማችን የሚያልቀው በ1:15 ነው። 1:15 ነው እና ሰሞኑን 15 ደቂቃ እያሳለፍን ያለ ከመሰላችሁ አውቀን ነው። 11:30 ጀመርና 1:15 ነው የምንጨርሰው። ቀጠሮም ካላችሁ ቤትም ፕሮግራም ካላችሁ ፕሮግራሙ 1:30 ሳይሆን 1:45 ነው። እግዚአብሔር የተባረከ ይሁን። ከቁጥር 14 ጀምሮ የጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ምሳሌዎችን ነው እያየን ያለ ነው። ቁጥር 14 ማቴዎስ ምዕራፍ 25 ቁጥር 14 እና ደስ ይላል እግዚአብሔር ቃል ሲነበብ። ወደ ሌላ አገር የሚሄድ ሰው የእግዚአብሔር መንግስት ማለት ነው። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና፣ ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት ለአንዱ 2 ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊት የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁ 2 የተቀበለው ሌላ 2 አተረፈ። 1 የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የነዛ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊት የተቀበለው ደግሞ ቀርቦ፣ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታው መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናል፣ በብዙ ሾማለሁ፣ ወደ ጌታ ደስታ ግባ አለው። 1 መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆኔን አውቃለሁ፣ ፈራሁህም፣ ሄጄም መክሊቱን በምድር ቀበርኩት፣ እነሆ መክሊትህ አልጠፋም አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራውባት እንዳጭድ ካልበተንኩበት እንዲሰበስብ ታውቃለህ? ስለዚህ ገንዘቤን ለለዋጮች አደራ፣
ልትሰጠው በተገባ ነበር። እነም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጣዋል፣ ይበዛለትማል፣ ከሌላው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጪ ወዳለው ጨለማ አውጡት፣ በዛ ለቅሶ ጥርስ ማፋጨት ይሆናልና። አጭር ጸሎት እንጸልያለን። በእውነት የመልእክተ አርስት የተሰጠን ስጦታ ምን ያደረግንበት ነው? የተሰጠንን አደራ ምን ያደረግነው ነው? እግዚአብሔር የዘላለም አምላክና አባት ሆይ፣ በኢየሱስም የማናችንም ሐሳብ እንዳይወሰድ የሊዲያን ልብ የከፈትክ ጌታ የሴቶችና የወንዶች ልጆችን ልብ እንድትከፍትልን። የእያንዳንዳችን ማስተር ኪ ያለው አንተ እጅ ነው። ቁልፉ ያለው አንተ እጅ ነው። መክፈት ትችላለህ፣ መዝጋት ትችላለህ። እነሆ የድንጋይ ልብን ከእናንተ ውስጥ አወጣለሁ፣ የሥጋንም ልብ በእናንተ ውስጥ አኖራለሁ የምትል እግዚአብሔር ዛሬ የሚሰማ ጆሮ የሚያስተውል ልቦና እንድትሰጠን በኢየሱስ ስም እንጸልያለን። ጉዳይ አለ፣ ዓላማ አለ። እግዚአብሔር ሆይ በእኛ ልትሰራ የወደድከው ነገር አለ ጌታ እግዚአብሔር ሆይ። ነገር ግን ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም አንተ በመጣ ጊዜ ሳናፍር በፊት እንድንቆም እግዚአብሔር ሆይ የሰጠህንን ጌታ እግዚአብሔር ሆይ ሰርተን ከነትርፉ ይኸው ጌታ ሆይ የሰጠህንን ሰርቼበታለሁ ከነትርፉ ብለን ለአንተ የምናስረክብ አንተ በጎ ታማኝ ባሪያ የምለውን እግዚአብሔር ሆይ ይህንን የበረከት ቃል ከአንተ እንድንሰማ እንድትረዳን በኢየሱስ ስም እንጸልያለን። በዚች ቤተ ክርስቲያን ልታደርግ የወደድከውን ነገር በእያንዳንዳችን ሕይወት ልታደርግ የወደድከውን ነገር እግዚአብሔር አባትና አምላኬ ሆይ እንድታደርግ እንድንፈቅድልህ እያንዳንዳችን እንድትረዳን እጸልያለሁ። እስቲ ቀኝ እጆቻችን ወደ ጌታ እናነሳና ለአንተ ተማርኬያለሁ እንበለው። ወገኖች እየተፍጨረጨርን ያለን ሃሌሉያ፣ ሽሉዳችን ያልተወጋ እስካሁን በራሳችን መንገድ ለምንሄድ መነካት ከአምላካችን ዘንድ ይሁንልን። በኢየሱስ ስም ጨለማችን እንዲበራ ሌሊታችን እንዲነጋ አቤቱ ጌታ እግዚአብሔር ሆይ ካልባረከን አንለቅም እንድንል ተባርከን እንድንቀር ጌታ ሆይ እንድትረዳ ይጸልያለሁ። በኢየሱስ ስም ሕመማችንን ጌታ ወደ ፈውስ ለውጥ። እንባችንን ወደ መጽናናት ለውጥ። እግዚአብሔር አምላካችንና አባታችን ሆይ ከፍ እናደርጋለን፣ ስምህ ይባረክ። ይህን ሁሉ ጸለይን በጌታ በኢየሱስ ስም። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር መልካም አምላክ ነው። ጌታ ኢየሱስ ክርስቶስ ከሚያስተምርበት መንገዶች አንዱና ዋነኛው በምሳሌ ነው የሚያስተምረው። ጌታ በምሳሌ ያስተምራል። መሲሁ ሲመጣ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በምሳሌ እንደሚያስተምር በመዝሙር 78 ቁጥር 2 ላይ ዳዊት በትንቢት ተናግሮ ነበር። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን በተምሳሌት እናገራለሁ ብሎ ተናገረ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን የእግዚአብሔርን ጥበብ በተምሳሌት እናገራለሁ ተብሎ የተጻፈው ይፈጸም ዘንድ ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ በምሳሌ ያስተምር ነበር። ይህ ምሳሌ በእንግሊዝኛ ፓራብልስ የሚባለው ከግሪክ ቃል የመጣ ነው። ፓራቦሌ ማለት ነው። ፓራቦሌ ማለት አጠገብ ለአጠገብ የሚሄድ ማለት ነው። ወይም ይሄ ነገር እየተነገረ በአጠገቡ ደግሞ ሰዎች በቀላሉ ሊያስተውሉት የማይችሉ እውነት በቅርቡ በአጠገቡ ሲገለጥ ማለት ነው። ስለዚህ አጠገብ ለአጠገብ የሚሄድ እውነትነት አለው ማለት ነው። እና ምሳሌ በምነገርበት ጊዜ ምሳሌዎቹ የምነገሩ ስለምናውቀው ነገር ነው። ምሳሌዎቹ ደግሞ የምናገሩ ስለማናውቀው ነገር ይገልጻል ማለት ነው። እና ጌታ በዚህ መንገድ ያስተምር ነበረ። ለምን አስፈለገ? እነዚህ በምሳሌ ማስተማር ለምን አስፈለገ ካላችሁ ከዘፍጥረት ጀምሮ እስከ ራእይ ድረስ በሙሉ አንድ ሳያቋርጥ የሚሄድ የሚወርድ አንድ ሀሳብ ምንድን ነው ካላችሁ የእግዚአብሔር መንግስት ጉዳይ ነው። ስለዚህ ይሄ የእግዚአብሔር መንግስት ጉዳይ ደግሞ መንፈሳዊ
ዓለም ስለሆነ መንፈሳዊ ነገር ስለሆነ ተጽዕኖውን በሕይወታችን እናያለን ለውጡን በሕይወታችን እናያለን ነገር ግን እንዲህ ብለን መናገር ስለሚያስቸግር በምሳሌ ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ይናገር ነበር በተለይ ደግሞ እኛን የምመለከተን ነገር ልናገር በተለይ ደግሞ ይሄ ምሳሌ ምን ይናገራል ካላችሁ ንጉሱ ከመጣበት ጊዜ ጀምሮ ተመልሶ እስከሚመጣበት ድረስ ማለት ነው በመሐከል ላለው ጊዜ ነው ምሳሌ የተነገረው ይሄንን ሐሳብ ልድገመው የጌታ የኢየሱስ ክርስቶስ የመንግስት ምሳሌዎች ወይም ደግሞ የመንግስተ ሰማይ ምሳሌዎች እንደዚሁም የእግዚአብሔር መንግስት ምሳሌዎች ሉቃስ የእግዚአብሔር መንግስት ነው የሚለው ማቴዎስ መንግስተ ሰማይ ነው የሚለው ሁለቱም ያው ናቸው አይሁዶች እግዚአብሔርን በስሙ ስለማይጠሩ ነው ስለዚህ ጌታ ኢየሱስ ክርስቶስ ዳግም እስከሚመጣበት ጊዜ ያለው ጊዜ እንዴት እና እናንተ መኖር እንዳለብን በእግዚአብሔር መንግስት ምሳሌ ነው የተተነተነው እያንዳንዱ ምሳሌዎች ስናይ ዛሬ እንዴት መኖር እንዳለብን ምሳሌዎቹ ራሳቸው ያሳዩናል እና ጌታ 43 ምሳሌዎችን ነው የተጠቀመው 43 ምሳሌዎች ቀላል አይደለም ስለ እግዚአብሔር መንግስት ያስተምር 43 ምሳሌዎችን ከነዛ ውስጥ ግን 13ቱ ስለ እግዚአብሔር መንግስት ወይም ደግሞ ስለ መንግስተ ሰማይ ምሳሌ የተናገረው 13ቱ ነው ባለፈ ሳምንት እንዳየነው 5 ስለ እርሻ 2 ስለ ሰርግ 1 ስለ አሳ ወይም አሳ ማጥመድ 1 ስለ ምግብ ወይም ምግብ ስራ 4 ስለ ገንዘብ ወይም ደግሞ ስለ ንብረት ምሳሌዎችን ነው የተናገረው የሚገርም ነገር ነው እርሻ እነዚህ አድማጮቹ ያውቃሉ ሰርግ ምን እንደሆነ ያውቃሉ አሳ አጠገባቸው ነው ያውቃሉ በየጊዜው የሚያደርጉት ነገር ነው የምግብ ስራ ሁላችንም እናውቃለን ገንዘብና ንብረት ያንንም ሆነ ዛሬ ኤቭሪዴይ ምን ኖርበት ጉዳይ ስለሆነ እነዚህ ነገሮች አድማጮቹ የሚያውቁት ነገር ያነሳ ነገር ግን በቀላሉ ሰው መረዳት የማይችለው ነገር ጌታ ኢየሱስ ክርስቶስ በምሳሌ ይናገር ነበር አንዳንዱ ደቀመዛሙርቶቹ ለምንድነው በምሳሌ የምትናገረው ለምን ምስጢሩስ ምንድነው ፍቺውስ ምንድነው ይያሉ ይጠይቁት ነበር ከነዛ ምሳሌዎች መሐከል በቅደም ተከተል አይደለም እናገረው የጁላይ ወር ደግሞ የወንጌል ወር ስለሆነ በወንጌልን በተመለከተ የተቀበልነውን አደራ በተመለከተ ዛሬ ደግሞ ይሄንን ማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 ያለውን አብረን እንመለከታለን መጽሐፉ ሲጀምር ይሄ ታሪክ በሉቃስም ላይ አለ ሌላ ምሳሌ ይነግራቸው ጀመር ይላል ከዚህ በፊት የተናገረው ምሳሌ አለ ቀጥሎ ደግሞ ጌታ ሌላ ምሳሌ ሲነግራቸው እንመለከታለን አንድ ሰው ነበረ ወደ ሌላ አገር የሚሄድ የሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል ለእያንዳንዱ እንደ አቅማቸው ለአንዱ 5 ለአንዱ 2 ለአንዱ 1 ሰጠና ትክክለኛ የሆነ መመሪያ ሰጣቸው ነግዱበት አትርፉበት ተመልሼ እመጣለሁ ስመጣ ትሰጡኛላችሁ ብሎ ነገራቸው እና ይሄ በጣም ታስቦ የተሰራ ስራ እንደሆነ ትመለከታላችሁ ሰውየው ንብረት አለው ሰውየው ባሮች አሉት ሰውየው የእያንዳንዱን ባሮች አቅም ያውቃል ለሁሉም እንደያቅማቸው ሰጣቸው ማንም ለኔ ይገባኛል ያለለም ራሱ ያየ 5 2 እና 1 ሰጣቸው ነገር ግን አንድ ያልነገራቸው ነገር አለ እመጣለው ነው ያለው እንጂ በዚህ ጊዜ እመጣለው አላለም ሰዓቱንና ቀኑን አልነገራቸውም ይሄን ሁሉ ዝርዝር ካደረገ ለምንድን ነው የመጨረሻውን የሚመጣበትን ቀኑን ያልተናገረው ስለዚህ አንድ የማይታወቅ ሰዓቱ ደቂቃው አመቱ አልተጻፈም ስለዚህ አናውቀውም ማለት ነው ከአባት በቀር የሰው ልጅ እንኳን አያውቅም ማለት ጌታ ሲናገር ስለዚህ የሚመጣበት ቀን አልታወቀም እኔና እናንተ በዚህ ውስጥ ነው ያለነው አሁን እኛ ያለንበት አውዳችን ይሄንን ይመስላል አደራ ተሰጥቶናል ጌታችን ሄዷል ተመልሶ ግን ይመጣል ሁላችንም በመጣ ጊዜ የሰራንበትን የሮጥንበትን ይዘን ፊቱ የምንቀርብበት ጊዜ አለ ማለት ነው እግዚአብሔር የተባረከ ይሁን አሜን ይባላል የእግዚአብሔር ያምላካችን ስም የተባረከ ይሁን በዚህ ታሪክ ውስጥ ግን በጣም 3 ነገሮችን በጣም አጥብቀን እንድናይ ላሳስባችሁ ፈልጋለሁ መጀመሪያ ነገር የተሰጣቸው ነገር እንዳለ ተመልከቱ በዚህ አውድ መሰረት ገንዘብ ነው የተሰጣቸው በነና በእናንተ አውድ ደግሞ ምንድነው ጸጋ ነው የተሰጠን
ጸጋ ነው የተሰጠ እንድንሰራበት መክሊት ይላል። እና እኔና ገኒ የመጀመሪያ ልጃችንን ሚኪያስ በተወለደ ጊዜ ጎረቤት ነበረ። ዊድ ሄቨን አፓርትመንት ውስጥ ነበር የምንኖረው። እና በዊድ ሄቨን ማለፍ በረከት አለው። ብዙ ሰው እዛ ይኖር ስለነበረ ማለት ነው። እና እዛ ስንኖር እግዚአብሔር በራሱ መንገድ የሰጠን ጎረቤት እናት ነበሩ። እና ልጅ ነበራቸው። ከልጃቸው ጋር ጎረቤት ነን። እሳቸው ደግሞ ከኛ ጋር ስለሚቀራረቡ ገንም ልትወልድ ስለሆነ በጣም እኚህ እናት ቀረቡን። በጣም ተናጋሪ ናቸው። ሀሳባቸውን የሚገልጹ ትልቅ እናት ናቸው። አሁን ወደ እግዚአብሔር ሄደዋል። እና እኚህ እናት ስለ ወንጌልም እንነግራቸዋለን። እና እሳቸው ደግሞ ስለ እግዚአብሔር ቃል በትክክል ብዙ ነገር ይነግሩናል። እኚህ ሴትየው ድነዋል ወይስ አልዳኑም? ጥያቄ ይፈጥርብን ነበር። በኋላ አንድ ቀን ምንም ስለ ኑሮ አይቆጨኝም አሉ እኚህ እናት። እኔ ስለ ኑሮ ምንም አይቆጨኝም፣ ምንም ዛሬ ለምን አልጠራም አሉ። ለምንም ማማ ስንላቸው በመክሊት ተነግጃለሁ አሉ። በመክሊት ተነግጃለሁ። ቆዩ አሜን ሳትሉ በኋላ እኚህ እናት በቃ ንገሩን እስቲ ማዘር፣ እንዴት አድርጎ ነው የነገዱት ስል እዚህ ከተማ ጠጅ ቤት ከፍቻለሁ፣ እዚህ እንትን አድርጌያለሁ፣ እዛ እንትን አድርጌያለሁ እና ምንም አይቆጨኝም አሉ። አሁን የተሰጠኝን ሁሉ ሰርቼበታለሁ፣ ይሄ ጉልበት ዝም ብሎ አይደለም ያለቀው እያሉን ነው ያሉት። እንደው እሳቸውን እያሰብን የእኛስ ጉልበት በምን እያለቀ ይሆን? በእውነት ነው የምላቸው። በጣም ይሄንን እያሰብን የመጀመሪያው ነጥብ ይኸው፣ እነዚህ ሰዎች እነዚህ ሶስቱ ባሪያዎች የተሰጣቸው ገንዘብ ወይም ደግሞ አደራ አለ፣ እንዲሰሩበት የተሰጣቸው ነገር አለ። እያንዳንዳቸው ቀርቦ በጌታቸው ፊት ሲቆሙ ይኸው የእኔ ገንዘብ ነው አላሉም፣ የሰጠኸኝን። ምን ነበር ያሉት? የሰጠኸኝን። አምስት አይደለ ሰጠኸኝ? የሰጠኸኝን ሰርቼበት ሌላ አምስት አትርፌ ያለው ይሄው የሰጠኸኝ። ሁለት የተሰጠውም ደግሞ መጣና ጌታው ፊት ቆመና፣ ጌታ ሆይ ሁለት አይደለ ሰጠኸኝ? አራት አርጌዋለሁ አለ። ስለዚህ እያንዳንዳቸው እነዚህ ባሪያዎች ነገሩ የነሱ እንዳልሆነ፣ ገንዘቡ የነሱ እንዳልሆነ፣ ንብረቱ የነሱ እንዳልሆነ እንደተሰጣቸው ኮንፌስ አረጉ፣ አረጋገጡ። ይሄ ትልቅ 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 ነገር ነው እዚህ ውስጥ ያለው። ለምንድን ነው ካላችሁ፣ እኔና እናንተ የራሳችን አይደለንም። በዋጋ ተገዝታችኋል ይላል አይደል እንዴ? በዋጋ ተገዝተናል። እኛ የራሳችን አይደለንም። እኛ የክርስቶስ ነን። እኛ የክርስቶስ ከሆን ደግሞ የእኛ የሆነ በሙሉ የክርስቶስ ነው። ይሄንን እርግጠኛ የሆነ ሰው አሜን ይበል። ቆይ ልጆቻችን የማን ናቸው? ንብረታችን የማን ነው? እውቀታችን የማን ነው? ወጣትነታችን የማን ነው? ችሎታችን የማን ነው? ወገኖቼ የእኛ ሲሆን ነው የምንቸገረው። ባለቤት እግዚአብሔር ነው። ምድርና ሞላዋ የማን ነው ይላል? የእግዚአብሔር ነው ይላል። እግዚአብሔር የተባረከ ይሁን። ወገኖቼ ወይ እግዚአብሔር የሚጠይቀን እሱ ራሱ የሰጠንን ነገር ነው። ይሄ መክሊት የምንለው የጸጋ ስጦታ ይሁን ንብረታችን ይሁን እውቀታችን ይሁን ጊዜያችን ይሁን ሁሉ ነገር ከእሱ የተቀበልነው ነው። መዝሙር ምዕራፍ 50 ላይ ጌታ እግዚአብሔር ምን አለ? እኔ በሺ ተራሮች ያሉ እንስሳት ሁሉ የኔ ናቸው አለ። ብርበኝም አልጠይቃችሁም። ደግሞ ያሉት እንስሳትና እንጨት ሁሉ አንድ ላይ ብመጣ ለእኔ ለምንም አይሆንም አለ። ለምን? እግዚአብሔር የሁሉ ባለቤት ነው። እግዚአብሔር የተባረከ ይሁን። ይህንን ካመንን ብዙ ችግራችን ይቀረፋል። የሚያታግለን ምን መሰላችሁ? ለማገልገልም፣ ለመስጠትም፣ ለመስራትም፣ በእግዚአብሔር ፊት ለመቆምም የእኛ ነው በምንልበት ጊዜ በጣም እንቸገራለን። የእኛ አይደለም። እጃችንን ከፍተን እንድንይዝ ስንጸልይ ለምደው እጅ የምንዘረጋው ይሄም ማለት ምን እንደሆነ ዊ ሰረንደር፣ ራሳችንን ለአንተ ሰጥተናል እያልን ነው ያለ ነው። እኛ የራሳችን አይደለም እያልን ነው ያለ ነው። ወገኖች ሆይ የእኛ የሆነ ሁሉ የእሱ ነው። እግዚአብሔር የተባረከ ይሁን። ስለዚህ የተሰጣቸው ገንዘብ በባለ አደራነት እንጂ የእነዚህ ባሮች አይደለም። አያችሁ፣
ጎን ለጎን የሚሄደው ምሳሌ ያስፈልገው ከዚህ የተነሳ ነው። የነሱ የሆነውን ነገር ያውቃሉ። ነገር ግን ጌታ ኢየሱስ ክርስቶስ ይሄን በምሳሌ ያስተማረው አደራ የሰጣቸው ነገር እንዳለ እንዲያውቁ ነው። ሁለተኛ የተሰጣቸው እንዲሰሩበትና እንዲያተርፉበት እንደሆነ ደግሞ በጣም ማወቅ ያስፈልጋል። አለደን እንደው ራሳችንን እንደራሳቸው እንዲያሳዩ እኔን አይል አለኝ እንድሉ አይደለም። ሰሩበት። ሰዓቱ ይመጣል፣ ጊዜው ይመጣል። ወገኖች ሆይ ማንሰራበት ደቂቃ ይመጣል። ግን በዚህ እግዚአብሔር በሰጣቸው ጊዜ እንዲሰሩ እንዲያተርፉበት ተሰጣቸው እና ከዛ በኋላ ሲያስረክቡ እነዛ የመጀመሪያዎቹ ሁለቱ ጌታ ሆይ አምስት አይደለ ሰጠህን? ይሄው ሰርቼበታለሁ፣ አምስት አትርፌያለሁ አለ። በጣም ደስ ይላል። ከሰው ስንሰማም ደስ ይላል ስንመሰገን። ከራሱ ከእግዚአብሔር መስማት የመሰለ ከራሱ ከጌታ መስማት የመሰለ በመጨረሻ እግዚአብሔር ይህንን ያድርግልን። ጌታውም መልካም አንተ በጎ ታማኝ ሎሌ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። እግዚአብሔር ይመስገን። እንዴት አምስት ብቻ አልተባለም? ባለ ሁለቱ ደግሞ መጣና ሁለት አይደለ ሰጠኸኝ ጌታ ሆይ? በሰጠኸኝ በሁለቱ ነግጄ ሁለት አትርፌያለሁ፣ አሁን አራት ነው በእጄ ያለው ሲለው ጌታው መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናል፣ በብዙ ሾማለሁ፣ ወደ ጌታ ደስታ ግባ አለ። ክብር ለጌታ ይሁን። እንደ ያኛው እኮ አስር ነው ያመጣው፣ እንዴት አራት ብቻ ታመጣለህ? አይደለም የተባለው። ጌታ የሰጠውን ያውቃል። ለማን አምስት እንደሰጠ፣ ለማን ሁለት እንደሰጠ፣ ለማን አንድ እንደሰጠ፣ ለምን እንደሰጠ ሁሉ ጌታ ያውቃል። ስለዚህ ጉዳዩ ያ አይደለም። እኔ የተሰጠኝን ግን እሰራበታለሁ ያለ ሰው ታላችሁ፣ እኔ እሰራበታለሁ። ከዚህ ታሪክ በፊት ምን አለ ካላችሁ፣ ይኸውላችሁ ያልሰሩበት ሰዎችን ታሪክ ጌታ ተናገረ። የጌታ መምጫ ብሎ ይነግራቸዋል። ማቴዎስ ምዕራፍ 24 ላይ ነው ያለው፣ ቁጥር 37 የኖህ ዘመን እንደነበረው የመንግስተ ሰማይ ምሳሌ ወይም ደግሞ የእግዚአብሔር መንግስት ምሳሌ ለማን ነው የተነገረው ካላችሁ፣ ጌታ እስኪመጣ ድረስ ጌታን ተቀብለው በክርስቶስ ኢየሱስ ላለ ለእኛ ነው እየተነገረ ያለው። እነዚህን ሰዎች ግን ጌታ ምን ይላቸዋል? በፊቱ የቆሙትን ሰዎች ጻፍት ፈሪሳውያንም አሉ፣ አይሁዶች አሉ፣ ያላመኑ አሉ፣ ደቀ መዛሙርቶቹ ነበሩ። የኖህ ዘመን እንደነበረ የሰው ልጅ መምጣት እንደዚሁ ይሆናል። በዛች ወራት ከጥፋት ውሃ በፊት ኖህ ወደ መርከቡ እስከገባበት ቀን ድረስ ምን ያደርጉ ነበረ? ሲበሉ እና ሲጠጡ፣ በጠገቡም ጊዜ ደግሞ ምን ያደርጉ ነበር? ይዘፍኑም ጀመር ያለ ምንም አይመጣም። ከድሮ ጀምሮ ይባል የለ እንዴ? የት አለ የምመጣው? ይሄ ጌታ የት አለ የምመጣው? ድንገት ግን የጥፋት ውሃ መጣ ይላል። ወገኖቼ ኑሯችንን ከዚህ ከጌታችን መንግስት ጋር እንድናገናኝ እግዚአብሔር ይርዳን። በዚህ ልባርካችሁ፣ እናንተም አሜን በሉ። ለወንጌል የሚመች ኑሮ እንድንኖር እግዚአብሔር ይርዳን። እግዚአብሔር የተባረከ ይሁን። አሁን አንድ ትልቅ ነገር ልናገር ነው። ይሁኑ ለብዙዎቻችን፣ ለሁሉ ሰው አልልም። የምመለከተንን ስራችን ያውጣል። መኖር ለምንፈልገው ህይወት ጠላት የሚሆንን አሁን እየኖርን ያለነው ኑሮ ሊሆን ይችላል። ለመኖር የምንፈልገው ኑሮ አለ አይደል? እናንተን ወክዬ ልናገር፣ እኔም ውስጥ ስላለ ምን አይነት ኑሮ ነው የኢሲዲ ጉባኤ በሙሉ መኖር የምንፈልገው ካላችሁ፣ ከተሳሳትኩ በኋላ ታርሙኛላችሁ። እኔ ሁላችንም ጌታን አክብረን በውስጣችን እንደናፈቅነው ጸልየን፣ በውስጣችን እንዳለው ዘምረን፣ በውስጣችን እንደምንናፍቀው አገልግለን፣ በውስጣችን እንደምናፍቀው ሰጥተን፣ በውስጣችን እንደምንፈልገው መስክረን፣ ለዚህ ጌታ ኖረን መሞት እንፈልጋለን። ልክ ነኝ አይደለሁም? ልክ ነኝ ወይስ አይደለሁም? እግዚአብሔር የተባረከ ይሁን።
ግን የሚገርማችሁ ለዚህ ፍላጎታችን ጣላታችን አሁን እየኖርን ያለነው ኑሮ ነው። አሁን ለወንጌል የሚመች ኑሮ ካልኖርኩኝ ይሄንን የሚፈልገው ነገር ላይው ልደርስበት አልችልም። ታዲያ ማን ነው የሚለውጥልኝ? አሁን እየኖርኩበት ያለው ኑሮ በውስጥ እንደምጮው ጮህት እንድኖር ማን ያስተካክልልኛል? እግዚአብሔር ይኸው እየተናገረን ነው ያለው። ያዘንን ነገር ወገኖቼ ወይ ለጌታ እንዳንሆን ያደረገንን ነገር እያነሳን እየጣልን ወደ ጌታ ሐሳብ ካልመጣን በስተቀር የሆነ ነገር ሲመጣ ኑሮ ያሰፋንበት እግዚአብሔር ሁላችሁ አሁን እንኳን ካለን ፋይናንሻል ብሌሲንግ በላይ ዛሬ ካለንበት በላይ እግዚአብሔር ቢባርከን የተሻለ ኑሮ ከዚህ የበለጠ ኑሮ ኑሩ ይያለን አይደለም እኔን አክብሩበት ይያለ ነው። አሜን። ይሁላችሁ ሕዝቅኤል ምዕራፍ 16 ላይ አንድ ቃል ይሁላችሁ ስለ ሶዶም ያነሳና የሶዶምና የጎሞራ ታሪክ ታውቃላችሁ። ነገር ግን በዛን ጊዜ ልክ እንደ ኖህ ዘመን በዛን ጊዜ በሎጥ ዘመንም ሰዎች ይበሉ ይጠጡ ነበር። ከዛ ሲጠግቡ ተነስተው ይዘፍኑ ነበር። እግዚአብሔርን አይፈልጉም ነበር። እና እስራኤልን እግዚአብሔር ሲናገር ሕዝቅኤል 16:41 ላይ እነሆ የእህትሽን የሶዶምን ኃጢአት ይሄ ነበር። ምንም ልዩነት የለሽም። የእህትሽ የሶዶም ኃጢአት እኮ ልክ እንደዚህ ነበር። ምን ነበር የሚያደርጉት ባል? ያው ትዕቢት ነበረባት። እንጀራም መጥገብ፣ መዝለል፣ ስራ መፍታት ደግሞ ነበረባት። ከሶዶም የተለየ ህይወት እኮ የኖርሽ አይደለሽም። ለእስራኤል ነው አሁን የምናገረው። በሶዶም ውስጥ ትዕቢት ነበር፣ አንቺ ውስጥ ትዕቢት አለ። በእውነት እግዚአብሔር ይመስገን ዛሬ የደረስነው ዛሬ የኖርነው በጌታ ነው። ነገር ግን ይሄን ኑሮ ለጌታ መስጠት አለብን። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ለብዙዎቻችን ልንኖር የምንፈልገው ኑሮ እንቅፋቱ አሁን እየኖርን ያለነው ኑሮ ነው። መቼ ነው እኔ ከመንገድ ላይ ይሄን አንስቼ ለጌታ ልኖር የምንልበት ጊዜ ወቅቱ መቼ ነው ካላችሁ፣ እነግራችኋለሁ። ሰዓቱ አሁን ነው። የጌታ መምጫ እናውቅ። ስለዚህ ሁለት ነገሮችን አስተውላችሁ እንድታዩ ፈልጋለሁ። አንደኛ ይኸው ያለን በሙሉ ወደድንም ጠላንም ተሰማንም አልተሰማንም ያለን ነገር በሙሉ ንብረት ብቻ ሳይሆን እኛነታችን፣ እውቀት ብቻ ሳይሆን እኛነታችን ሁሉ የጌታ ነው። ሁለተኛ ጌታ ደግሞ እነዚህን ነገሮች ሁሉ የሰጠን እንድንነግድበትና እንድናተርፍበት እንጂ ሌላ ነገር እንድናደርግበት አይደለም። ምንድን ነው ያ ሌላ ነገር? ሶስተኛው ላይ ያላችሁ የተጠያቂነት ጊዜ ይመጣል። የተጠያቂነት ሶስተኛው ይሄ ነው። ያለን ሁሉ የሱ ነው፣ የተሰጠን እንድንሰራበት ነው። ሶስተኛ ተጠያቂነት አለ። በደርግ ዘመን የኖራችሁ በጣም ብዙ ሰዎች ሲያስቸግሩ የደርግ መንግስት አንድ ኮሚሽን አቋቋመ። ምን ይላል? የቁጥጥር ኮሚቴ። ያውቁ የለ ማዘር የቁጥጥር ኮሚቴ። በኢህአዴግ ዘመን ያሉት አያውቁም ያንን። የቁጥጥር ኮሚቴ ምንድን ነው? ሌላ ኮሚቴ ነው። እሱን ደግሞ ሌላ የሚቆጣጠር ያስፈልገዋል። በኢህአዴግ ዘመን ደግሞ ሌላ ምንድን ነው የሚባለው? ይህንን ሁላችንም እናውቃለን። ግምገማ። የተሰጣቸው ነገር አለ። በተሰጣቸው ምን አደረጉ ነው? ከዛ በኋላ ሰዎች ይገመገማሉ። በእግዚአብሔር መንግስት ደግሞ ይውላችሁ ጊዜ አለ፣ ሰዓት አለ፣ ወቅት አለ። ጌታቸው አይመጣም ያሉት ጌታቸው የሚመጣበት ጊዜ አለ። እስቲ የሰራችሁበትን አምጡ። የኦዲት ሰዓት ነው። የኖርነውን ኑሮ የሮጥነውን ሩጫ ሁሉ ለእሱ አምጥተን የምናሳይበት ጊዜ አለ። የሚገርማችሁ ሁለቱ እንደተመሰገኑ ሰምተናል። ሶስተኛው ሰውዬ መጥቶ የተናገረው በጣም የሚገርም ነገር ነው። ሶስተኛው ቀረበ ይላል። እንዴት የሚያስፈራ ነገር ነው በጌታ ፊት መቆም። ሶስተኛው ደግሞ ቀረበና ጌታ ሆይ አንተ አለው
ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ እንዴ? ልስራ ብዬ ሪስክ ልውሰድ ብዬ ብከስር አምጣ ብባል ይሄ ገንዘብ ባይኖር የት ጋር ልትወስደ እንደምትችል ስለማስብ እጄ መክሊተን በምድር ቀበርኩት። እነሆ ምንም የተበላሸ ነገር የለም፣ ካለበት አንስቼ ልስጥህ አለና መልሶ ሰጠው ይላል። የሚገርማችሁ ጌታውም ይላል ቁጥር 26 ላይ ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ እኔ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህ? እንደዛ እንደሆንኩኝ ብታውቅ ኖሮ ገንዘብህን ለሚሰሩበት ለባንከሮች አትርፎ ለሚሰጡ መስጠት ነበረብህ። አንድ ትልቅ ነገር ይሄ ሰው ያለው ምንድን ነው? እኔ አውቀሃለሁ አለ። አንተ ምን አይነት ሰው እንደሆንክ አውቀሃለሁ አለው። ጥያቄ ቢጠይቃችሁ ይሄ ሰውዬ ጌታውን ያውቃል? አረ በፍጹም አያውቅም፣ በፍጹም አያውቀውም። ስለማን ነው ጌታ ኢየሱስ ክርስቶስ የምናገረው? ብዙዎቻችን ይሄ መጨረሻው ጥቅስ ሊያስደነግጠን ይችላል። ይሄን ሰውዬ አውጡትና ይላል ቁጥር 30 ላይ ይሄን የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዛ ለቅሶ ጥርስ ማፏጨት ይሆናልና ይላል። ይሄ በቃ የተለየ ሰው ነው ማለት ነው። ኦዲየንሶቹ ጌታን በዚህ ሰዓት እየሰሙ ያሉት ሰዎች እስራኤላውያን ናቸው፣ አይሁዶች ናቸው፣ ጸሐፍት ናቸው፣ ፈሪሳውያን ናቸው፣ ደቀ መዛሙርትም በዛ ቦታ አሉ። ምንድን ነው የተሰጣቸው አደራ ካላችሁ፣ ትልቁ አደራ እስራኤል ለዓለም ሕዝብ ሁሉ ወንጌልን እንድትናገር፣ ለዕውሮች መብራት፣ ለሕፃናት አስተማሪ እንዲሆኑ አደራ ተሰጥቷቸው ነበር። እንኳን አደራውን ልወጡ መሲሁንም አልተቀበሉም። እዚህ ጋር የምናገረው ይሄ ሰው ጌታ ኢየሱስ ክርስቶስን ላልተቀበሉት ሰዎች ነው የምናገረው። ግን ስንፍናን ደግሞ እያደፋፈረ አይደለም። ወደዚህ ሰውዬ እንመጣለን። እነዚህ ሰዎች አብርሃምን እግዚአብሔር ሲጠራው ምንድን ነው ያለው? ይኸው እባርክሃለሁ፣ ለምድር ነገድ ሁሉ በረከት አደርግሃለሁ ነው ያለው። የአብርሃምን ልጆች እያንዳንዳቸውን ህዝቡን በሙሉ እግዚአብሔር የመረጠው ለሌሎች በረከት እንዲሆኑ ነው፣ አልሆናችሁም እያላቸው ነው ያለው። አውዱ ይሄንን ነው የምናገረው። አውጥታችሁ ወደ ጨለማ ጣሉት አለ። እኔ እንደዚህ እንደማደርግ ጌታውን ደግሞ እንደማያውቅ ይህን ሎሌ በደንብ ማየት ትችላላችሁ። እኔ አውቀሃለሁ፣ አንተ ካልዘራህበት ታጭዳለህ። ያልሰራህበትን ነው የምትጠይቀው፣ ያልበተንከውን ነው ሰብስቡ የምትለን። ስለዚህ ከእግዚአብሔር ባህሪ ከጌታው ባህሪ ውጭ የሆነ ነገር መናገሩ ጌታውን እንደማያውቅ በደንብ ማየት እንችላለን። ነገር ግን ለእኔና ለእናንተ ትምህርት የሚሆን አንድ ትልቅ ነገር እዚህ ውስጥ ምን አለ መሰላችሁ? የተሰጠውን ነገር ወስዶ ቀበረው ይላል። ቀበረው። ቸርች ይመጣል፣ ቀብሮታል። ቤት ይሄዳል፣ ቀብሮታል። አመት ይመጣል፣ ቀብሮታል። አዲስ አመት ይመጣል፣ ቀብሮታል። መቼ ነው ይሄ ጌታ ለአንቺ ለአንተ የሰጠው ለእኛ የሰጠው ይሄ ጸጋ ይሄ እግዚአብሔር አደራ የሰጠን ነገር ስራ ላይ የሚውለው መቼ ነው? ኔክስት ይር 2024 አሁን እያለቀ ነው። እንደው በቃ 2024 መጨረሻ ላይ በጾም ጸሎት ሆኜ ነገሬን አስተካክዬ ለ2025 ነው የምንዘጋጀው። 2025 ይመጣል፣ እንደ ተቀበረ ነው ያለው። መቼ ነው በውስጣችን ያለውን ይህንን ጩኸት የምንኖረው? መቼ ነው ለጌታ አደራ ራሳችንን የምንሰጠው? አንተ ሰነፍ ሀኬተኛ አለው። ቅድም ለሰዶም ለእስራኤል ስለ ሰዶም የተነገረው ምንድን ነው? ልክ እንደ ይተሽ እንደ ሰዶም ነሽ፣ ትዕቢተኛ፣ እንጀራ በልተሽ የጠገብሽ፣ ከዛ ስራ የማትፈልጊ ሰነፍ። በአይምሯችሁ ሳሉት ወንድሞቼና እህቶቼ ወይ፣ የኢሲዲ ቅዱሳን አንድ ላይ ወንድሞች እህቶች በሙሉ እግዚአብሔር የሰጠንን እውቀታችንን፣ ገንዘባችንን፣ ጊዜያችንን ለእግዚአብሔር መስጠት ለወንጌል መስጠት ብንችል የት እንዴት አድርገን ነበር ይሄን ከተማ በወንጌል የምንገለባብጠው? ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ እግዚአብሔር ከእያንዳንዳችን ጋር ጉዳይ አለው።
በቂ ነገር ነግሬያቸዋለሁ። እግዚአብሔር ሲፈቅድ ደግሞ ሰፊ ነገር ነግራቸዋለሁ። እኔ ይህንን መልእክት ያዘጋጀሁት ያው የዛሬ 2 ሳምንት ነው የጀመርኩት። የመንግስቱ ምሳሌ አስተምራለሁ ብዬ የወንጌል ደግሞ ሳምንትና ማለት ወር ስለሆነ ጁላይ ፎር ጂሰስ ብለናልና በዚህ በጁላይ ውስጥ ከነዚህ ውስጥ ከወንጌል ጋር የሚሄዱ ምሳሌዎችን ላስቀድም ብዬ ይሄ በልብ ያለ ሰሞኑን ወደ ዋሽንግተን ዲሲ ለጁብሊ ሴሌብሬሽን እጀ ነበር። እግዚአብሔር በጣም በሚገባኝ መንገድ እኔ ተናግሮኛል። እግዚአብሔር ትልቅ ነገር በእያንዳንዳችን ህይወት ያደርጋል። ጮክ በሉና አሜን በሉ። እኔ ይህን ከተዘጋጀሁበት በኋላ እግዚአብሔር በዙ አቅጣጫ ይህን ጉባኤ ማነሳሳት እንዳለብኝ፣ እግዚአብሔር በዚህ ጉባኤ ትልቅ ስራ እንደሚሰራ እግዚአብሔር ተናገረኝ። ጉባኤ ማለት እኮ የእያንዳንዳችን ስብስብ ነን። የቤታችሁ ገብታችሁ መነጋገር መጀመር አለባችሁ። ቆይ ምሳ ከመቁረሳችን በፊት የእኔና የአንተ ነገር እንዲሁ በቃ ቤት እዚህ እየሰራን ኢትዮጵያ እየሰራን እንትን እያል ምናምን እያል በዚሁ ነው የምንቀጥለው ወይስ በእግዚአብሔር መንግስት ላይ ልምናመጣው ለውጥ አለ ብላችሁ ባልና ሚስት መነጋገር መጀመር አለባችሁ። ኢየሱስ ጌታ ነው። ይኸውላችሁ አንዳንድ ጊዜ እግዚአብሔር ደግሞ በህይወታችን የሚያመጣው ነውጥ አለ። ይሄ ሳይሆንለት ሲቀር እግዚአብሔር ልጆቹን አውጥቶ አይጥልም። ኖ አውጥቶ አይጥለንም። ነገር ግን እንዳይመቸን ያደርጋል። እንዳይመቸን ካርፔቱን ከስራችን ይመዛል። ተመቻችተን እንዳንሆን ነስሮች እኮ ጫጩቶቻቸውን በረራ ሲያስተምሩ በጣም ለስላሳ ነገር ጎጆቸው ውስጥ ያደርጉና ከታች ደግሞ እሾክ አለ እና ለስላሳውን ያነሳሉ። ሳይመቻቸው ሲቀሩ የነስር ጫጩቶች አልተመቸንም ብሎ መንቀሳቀስ ይጀምራሉ። እሾኩ ሲወጋቸው ሳይፈልጉ ይበራሉ። እግዚአብሔር በኑሯችን ውስጥ አንዳንድ ነገር የሚያመጣው ለሱ ስላልኖርን ነው። እስካሁን ድረስ ሰይጣን ነው ብለን እየገሰጽንን ብቻ ከሆነ ሰይጣን የሚያመጣውም አለ። እግዚአብሔር ዲሰርንመንት ይሰጠናል። አረ ባካችሁ አሜን በሉ። ግን እግዚአብሔር ይህን አያደርግም። ይኸው ላንብብ። ሐዋርያ ሥራ ምዕራፍ 8 ላይ እስጢፋኖስ ተገደለ። ያው ታውቃላችሁ እስጢፋኖስ ሞተ። በዚያን ቀን በኢየሩሳሌም ባለችው ቤተ ክርስቲያን ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። ይሄ መበተን ምን አመጣው? ይሄ መበተን የእግዚአብሔር ፕሮግራም አለበት። ከብዙ ጊዜያት በፊት በ2008 አንድ ፕሮግራም እኛ ቸርች ውስጥ ጀምረን ነበረ። ማን ያውቃል እግዚአብሔር እሱን አሁን እየቀሰቀሰ ነው። 3D ብለን 3D ማለት ዲቫይንሊ ዲዛይንድ ዲያስፖራ ማለት ነው። እግዚአብሔር በዓላማ ከበተነን የተበተንበትን ስራ እንስራ ብለን ተነስተን ነበር። በተለይ ወጣቶችን እናነሳሳ ነበረ። ወገኖቼ ሆይ እግዚአብሔር ህዝባችንን የበተነበት ዓላማ አለው። በሄዱበት ቦታ ይላል ቀጥሎ ያለው የተበተኑትም ቃሉን ትራንስፖርቴሽን ላይ የተበተኑትም ፋክተሪ ላይ የተበተኑትም ሆም ኬር ላይ የተበተኑትም ቸርች ውስጥ የተበተኑትም ሁሉም በሄደበት ቦታ የጌታን ወንጌል ይሰብኩ ነበር። ስራችንና ወንጌልን ማገናኘት ትዳራችንና ወንጌልን ማገናኘት አለብን። ወገኖቼ ሆይ አገልግሎታችንም ሳይቀር ከወንጌል ጋር መገናኘት አለበት። እኔ የምዘምረው ለመዘመር ብቻ አይደለም፣ በነዝማሬ ሰዎች እንድድኑ ነው። እኔ የምሰብከው ለመስበክ ብቻ አይደለም፣ በዚህ ስብከት ሰዎች እንድድኑ ነው። እኔ የምጸልየው ለመጸለይ ብቻ አይደለም፣ በዚህ ጸሎት ውስጥ ሰዎች እንድድኑ ነው። ወገኖቼ ሆይ ትልቅ አደራ የተሰጠን ጌታ እስኪመጣ ድረስ ዋናው ኃላፊነታችን ለዚህ ከተማ የምስራችን ወንጌል ለማድረስ ነው። ይህንን የምናምን አንድ ላይ አመን እንበል። እግዚአብሔር የተባረከ ይሁን። ይኸውላችሁ ዮናስ አደራ ተሰጠው። ወደ ነነዌ ሂድ ተባለ። ወንጌልን ስበክ ነው የተባለ። ስበክ፣ እኔ ህዝቡን አድናለሁ። እግዚአብሔር የተባረከ ይሁን። ዮናስ ግን ትኬት ገዝቶ ወደ ነነዌ ሳይሆን ወደ ተርሴስ ሄደ። ገንዘብም ነበረው፣ መከራየት ይችላል። ጥሩ ቦታ ሴኩር አድርጓል። ዮናስ መተኛት ጀመረ። የሚገርማችሁ እግዚአብሔር ግን አጀንዳው የነነዌ ህዝብ እንዲድኑ ስለሆነ ዮናስን ያው እንዳይመቸው አደረገ። እግዚአብሔርም ባህሩ ላይ ታላቅ ነፋስ
አመጣ ይላል። አልሰማችሁኝም? ማን ነው ያመጣው? አጋንንት ነው ወይ? ሰይጣን ነው ወይ? ሰው ነው ወይ? ማን ነው ያመጣው? ለምን? እንዳይመቸው ይሄን የመሰለ ኃላፊነት ሰጥቼ ይሄን የመሰለ አደራ ሰጥቼ እነ ሰዎች እንድድኑ በአንተ ስብከት ሰዎች ወደ እኔ እንድመለሱ ልክ አንተ እንዴት ነው ሌላ አቅጣጫ የምትሄደው? ስለዚህ አይመችህም። ማን ነው የፈጠረ ባህሩን? እኔ። ንፋሱን ማን ነው የፈጠረው? እኔ። ስለዚህ የፈጠርኩትን ነፋስ አዛለሁ፣ የፈጠርኩትንም ደግሞ ባህር አናውጣለሁ። አይመችህም አለ። ሁሉም ተጨነቁ። ከምን የተነሳ ነው አሉ። ዮናስ ግን አወቀና ምን አለ? ምክንያቱ እኔ ነኝ አለ። እኔን አውጥታችሁ ብትጥሉኝ ይህ ችግር ይቃልላል። እኔ መሄድ የነበረብኝም ቦታ አውቃለሁ። አሁን እየሄድክ ያሉበትም መንገድ አውቃለሁ። ኑሮዬና ስራዬ አብሮ አልሄደም። አንተ ማን ነህ ስባል የተናገረውንም ስለምታውቁ ማለት ነው። ወገኖቼ ሆይ አንዳንዱን ነገር በጣም ማስተዋል አለብን። ይህ ምቾት ሀገራችን ስንሄድ በጣም በጣም እንግዲህ አልወደውም አልላችሁም፣ ቃሉን እወደዋለሁ። ሲያስተናግዱ አዲስ ባህል ውስጥ ገባው። ቆይቼ ኢትዮጵያ ሲሄድ ሻዩ እንዴት ነው? ጥሩ ነው፣ ይመቾት። ይሄ እንዴት ነው? ጥሩ ነው፣ ይመቾት። ወገኖቼ ሆይ እግዚአብሔር ዛሬ ደግሞ እያለን ያለ ነው፣ እኔን ካልታዘዛችሁ እንዳይመቻችሁ አደርጋለሁ ነው የምለው። እንዳይመቻችሁ ልጎዳን አይደለም፣ ሀሳቡ አይደለም፣ የአባታችን ልብ አይደለም። ግን የሆነ ነገር ያናውጥና ከዛ በኋላ ወደ ሀሳቡ ያመጣናል። የሚገርማችሁ ከዛ በኋላ ደግሞ ዮናስ በአሳ ነባሪ ውስጥ ሆኖ ጸለየ። እባክን እባክን፣ በቃ ስማኝ፣ ከጥልቅም አንተ ድነተ ነህ መድኃኒተ ነህ፣ ጨለማ በአንተ ዘንድ አይጨልም፣ አድነኝ አለው። አሳውን አዘዘ ይላል። ዮናስን ደግሞ ተፋው። እግዚአብሔር የተባረከ ይሁን። የት ጋር ቢተፋው ይሻላል? ምንም ውሃ የሌለበት ቦታ አምጥቶ ተፋው። ዮናስ ወደ ከተማ ሄደ ይላል። እግዚአብሔር ወደ ፕሮግራሙ ያስገባል። እግዚአብሔር ወደ አጀንዳው ያስገባል። ወገኖቼ ሆይ አንድ ትልቅ ነገር መሰራት ያለበት የምስራችን ወንጌል ለዚህ ሕዝብ እንድናደርስ እንጂ አሜሪካ መጥተን ኑሯችን እንድለወጥ ዘና ያለ ኑሮ እንድንኖር አይደለም። እግዚአብሔር ዘና ያለ ኑሮ ያኖራል። አሁን እኔ እየኖርኩ ነው ያለሁት፣ ከድሮ ዘና ያለ ኑሮ እየኖርኩ ነው ያለሁት። ግን እንዲህ ያኖረኝ እግዚአብሔር እሱን እንዳከብረው ሃሌሉያ እንጂ ሌላ ደግሞ ዘና አለ፣ ሌላ ደግሞ ከዚህ የተሻለ አለ እያልኩ በምኞት ፈረስ ላይ ኮርቻ እንጭኝ እንድሮጥ አይደለም እግዚአብሔር ሀሳብ። ክብር ለጌታ ይሁን። ይሄን ቃል ሰምተናል ሁላችንም። ታውቃላችሁ እኛ እርስ በራሳችን ያለውን እንደው አለ አይደለ፣ እርስ በራሳችን እከከኝ ልከክሌ የሚለውን ነገር ብንተው፣ ይሄ ክልክሽ የሆነ ነገር ብንተው፣ በቃ የነሰርክል እንደዚህ ናቸው የሚለውን ብንተው፣ እንግዳ ሰዎችን ፈልገን በየእሁዱ ቤታችን ብንጋብዝ፣ ቤት ባይመች ሻይ ቦታ ይዘን ብንሄድ፣ ሰዎችን ለወንጌል ለመድረስ ራሳችንን ብንሰጥ፣ እውነቴን ነው የምላችሁ ይሄን ከተማ እግዚአብሔር በእኔና በእናንተ አልፎ ይሰራል። እግዚአብሔር በእኛ ተስፋ አልቆረጠም። እግዚአብሔር በእኛ ተስፋ አልቆረጠም። ሰሞኑን የነገረኝ ይሄንን ነው። ብዙ ዘመናት ብንኖርም፣ ብዙ ዘመናት በዚህ ቦታ ብናመልከውም፣ ብዙ ዘመናት ብናገለግለውም፣ ብዙ ዘመናት እንደምንፈልገው በፊቱ ባንገኝለትም እግዚአብሔር በእኛ ተስፋ አልቆረጠም። በዚህ ጉባኤ እኔ ይሄንን ከተማ እባርካለሁ ነው ያለው። ኧረ ክብር ለጌታ ይሁን። ሃሌሉያ። ስለዚህ እነዚህን ሶስቱን ነገር አስተውሉ ወገኖቼ ሆይ። እግዚአብሔር ይባርካችሁ። እነዚህን ሶስቱን ነገር አስተውሉ። የመጀመሪያው ነገር የኛ የሆነ ምንም ነገር የለም። የኛ የሆነ ነገር የለም። የአበልም ነገር ሁሉ የጌታ ነው። ና ወደዚህ። እግዚአብሔር ይመስገን። ምንም ነገር የለም፣ ሁሉ የእሱ ነው። ሁለተኛ የተሰጠን ነገር በሙሉ እንድንሰራበት፣ እንድንነግድበት፣ እንድናተርፍበት እንጂ ቆፍረን እንድንቀብር አይደለም የተሰጠን። ቤታችን ድሮ እያልን እንድንኖር አይደለም። ድሮ ይጸልዩ የነበሩ ሰዎች የድሮ ታሪክ እየተናገርን እንድንቀጥል አይደለም። ድሮ እናገለግል የነበረ ስለ ድሮ እያወራን እንድንቀጥል አይደለም። ድሮ እናገለግል የነበረ ድሮ ይህን ወይም ያን የምናደርግ ሰዎች በትዝታ ውስጥ እንድንኖር አይደለም። እግዚአብሔር ፈቃድ ኖ። እግዚአብሔር ዛሬ በእኛ ሕይወት ትልቅ ነገር ያደርጋል። ክብር ለጌታ ይሁን።
አበሊን አንድ መዝሙር እንድዘምር ጠይቀዋለሁ ባሉን ጥቂት ደቂቃዎች። መዝሙሩን መሰላችሁ? እኔ አንተን ነው የምፈልገው ይላል። ይሄ እንደው አለ ቲፕ አይደለም፣ እንደው ገንዘብ እንትን አይደለም፣ አይደለም። እኛነታችንን ለእሱ እንድንሰጥ እግዚአብሔር ይርዳል። ይሄንን በምናደርግበት ጊዜ በውስጣችን ያለውን ነገር ፓስተር በምን በኩል ይውላችሁ? እስቲ አንዴ ይዩኝ። አሁን እኛ እንግሊዝኛ ሰርቪስም አለን። ይሄ አሁን ከስብከቱ ውጭ ነው፣ ግን አሁን እኛ እንግሊዝኛ ሰርቪስ አለን። ጠዋት ጠዋት በጣም ደስ የሚል ፕሮግራም ነበር ዛሬ ጠዋት። እግዚአብሔርን እናመሰግናለን። ጠዋት ልጆች የሚያገለግሉ ሰዎች ማለት እንግሊዝኛ መካፈል የሚፈልጉ ሰዎች በደንብ እንዲካፈሉ እኛ እዚህ ያለን ሰዎች ጠዋት የምንችል ልጆች አገልግሎት ውስጥ ገብተን የራሳችንን ልጆች ራሳችንን ሰጥተን ብናገለግል እነሱ ደግሞ እዚህ ቢያመልኩ እነሱ ደግሞ ጠዋት እዚህ በእንግሊዝኛ ያመለኩት ራሳቸውን ሰጥተው ሁለተኛው ሰርቪስ ላይ ልጆቻችን ብሎ ወደኋላ ቀርተው ቢያገለግሉ እኛ ምንም አይነት ነገር ጠዋትም መስማት በኋላም መስማት ነገም መስማት ደርሼ መጣው ማለት እግዚአብሔር ይህም በእውነት ከኛ ላይ ይጣልልን። አሜን። እያንዳንዳችን እግዚአብሔር በሰጠን የጸጋ ስጦታ በእግዚአብሔር ፊት እንድንቆም እግዚአብሔር ይርዳን። አሜን። እስቲ ሁላችንም በእግሮቻችን እንቆማለን። ተበል ከኔ የምትፈልገው ምንድን? ከኔ የምትፈልገው ምንድን? እግዚአብሔር ይመስገን። እስቲ ባለንበት ቦታ ሆነን በእውነት ይሄ ቦታ የተቀደሰ ቦታ ነውና ከእግሬ ጫማህን አውልቅ አለው ሙሴ። ይሄ በጣም የተቀደሰ ሲና ተራራ አይደለም። ዛሬ ይሄ ዛሬ የቆምንበት ቦታ የተቀደሰ ቦታ ነው። እግዚአብሔር የምናገርበት ቦታ ነው። አንድ ጥያቄ ልጠይቃችሁ። ለእግዚአብሔር ክብር ማንም አይኑን አይክፈት። ነገር ግን ጌታ ሆይ እንነትን እሰጥሃለሁ። በሽንገላ አታርጉት፣ ለታይታም አታርጉት። እስቲ ቀኝ እጆቻችንን ግን ጌታ ሆይ እሰጥሃለሁ፣ ራስን እሰጥሃለሁ። ያልገባን ማድረግ እየፈለግን መንገዱ የጠፋን አንዳንድ ነገር ካለ አናግሩን። ነገር ግን ሁላችንም እጆቻችን ወደ እግዚአብሔር እናንሳ። ጌታ ሆይ የምናውቀው ይሄንን ነው፣ እኛ የምናውቀው ይሄን ነው። እግዚአብሔር ሆይ በቃ እኛ የማንም አይደለንም፣ እኛ ያንተ ነን። የእኛ የሆነ ሁሉ ያንተ ነው። ትላንትና አልፏል። አንተም በምህረት ጌታው እየተናገርከን ነው ያለኸው። ከዚህ በኋላ ግን ኑሯችን ለወንጌል የተመቸ እንዲሆን በቃ ራሳችንን ጌታው ያሰርንበት ፍቱት አላዛርን እንዳልክ ፍቱትና ይሂድ ልቀቁት እንዳል ያሰሩት ሰዎች ራሳቸው እንዲፈቱ እንዳዘዝካቸው ያሰርነው ያጠፋነው እግዚአብሔር ሆይ ብዙ ነገር ያበላሸነው እኛው ራሳችን ነንና እግዚአብሔር ሆይ ቤተደን እንድንስተካከል እንድትረዳን እለምናሃለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም አሁን ንፋሱ ጸጥ በል። አሁን ጌታ እግዚአብሔር ሆይ ባህሩ ሞገዱ ጸጥ በል። አሁን ወደ ፈቃድ ያስገባን። አሁን ጌታ እግዚአብሔር ወደ እልፍኛችን አስገባን። አሁን ጌታ ሆይ በሰማይ ያለ አምላካችን ስማን። አሁን በመንፈሲ በጸሎት ጌታ እግዚአብሔር አባት ሆይ ቤት ደስ አሰኘን። በኢየሱስ ስም እጸልያለሁ። ከዚህ በኋላ የሚከፈት በር፣ ከዚህ በኋላ የሚመጣ በረከት፣ ከዚህ በኋላ ጌታ እግዚአብሔር ሆይ የእኛ ነው የምንለው ነገር በሙሉ ለአንተ እንዲሆን በኢየሱስ ስም እንጸልያለን። ክብር ለአንተ ይሁን። አንተ ስትመጣ በፊት ስንቆም እንዳናፍር እግዚአብሔር ሆይ እንደረዳኸኝ እንዳገዝከን እንዳስቻልከን ይኸው ብለን እንድናስረክብ እንድትረዳን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ይሄ ቃልህ
ጫወታችን እንዲሆን ተጫወቱ ትላል። ቤታችን እንነጋገርበት በመንገድ ስንሄድ እንነጋገርበት እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር የተረሳ ራእይ ሁሉ አሁን ይቀስቀስ። አመደለበሰ ነገር በሙሉ አሁን ጌታው ሰዓቱ ይንደድ በኢየሱስ ስም እንጸልያለን። ክብር ላንተ ይሁን በጌታ በኢየሱስ ስም። እስቲ ክብር ለእግዚአብሔር አምጡ። ሃሌሉያ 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 ሃሌሉያ። እግዚአብሔር ይመስገን። ወደ ፎሎሺፕ ሆል መሄድ እንችላለን። እግዚአብሔር ይባርካችሁ፣ ጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ተባረኩ። እግዚአብሔር ፊት በላያችሁ ላይ ያብራ። አሜን።